ክብራን ተመልካቾቻችን እንደምሰነበታችሁ ይህ ሳምንታዊ ዮክታይ ጉዳይ መርሃ ክብራችን ነው። በዛሬው ዮክታይ ጉዳይ መርሃ ክብራችን እንደሚታወቀው የቅዱስ ሲኖዶስ ምልዓተ ጉባኤ በቤተክርስቲያን ጉዳይ ስብሰባ ያዘበት ሁኔታ ነው ያለው። ይሄንንም እናተኩረው የመርሃ ግብር ይዘንላችሁ መንቀርበው መጋቢ ሚስተር ሳህሉ አድማሱና እኔም ጌታቸው በቀለ እንድትከታተሉን ጋብዛለን። መጋቢ ሚስተር እንግዲህ እንደሚታወቀው ባለፈው ሳምንት ማቀርበናል የቅዱስ ሲኖዶስ በአመት ሁለት ጊዜ ከሚያካሄደው ስብሰባ አንዱ ርክበ ካህናት ብለን ምንለው በዚህ ቀን ተጀምሯል። እሺ በዛ ቀን የተደረጉ ወይም የተጀመሩ የስብሰባው የመጀመሪያ ቀን ነውና እስቲ እንደው አበይት ጉዳዮች ምን ምንድናቸው ወደሱና ተኩር። እሺ አመሰግናለሁ መምህር ጌታቸው። እንግዲህ እንደተባለው የርክበ ካህናት ቅዱስ ሲኖዶስ ጉባኤ ባሳለፍ ነው ረቡ ተጀምሮ ቀጥሎ ሰንብቷል። እንግዲህ ዛሬ ምናልባት አምስተኛ ቀኑ ነው። እንግዲህ የዛሬውን ሁሉ ማታ ስለምንሰማው ከዛሬ በፊት የነበረውን የረቡን የሐሙስን የአርብን የቅዳሜን አጠቃላይ سنመለከተው እንግዲህ ቀደም ሲልም በዚሁ በርክበ ካህናት ስብሰባ ላይ በዋዜማው መነጋገራችን ይታወሳል። አጠቃላይ በተለይ በሰላም ዙሪያ በአንድነት ዙሪያ ቅዱስ ሲኖዶስ እንደሚመክር ነው የተወያየነውና እንደው አንድ መጽሐፍ ቅዱስ ጥቅስ አለኝ እሱን መነሻ በማድረግ ማለት ለውይይታችን በጣም የሚጠቅመን ቅዱስ ሲኖዶስም በጣም ትኩረት ያደረገውና የሐሳብ ዋናው አቅጣጫው የአንድነትና የሰላም ጉዳይ ስለሆነ ስለ አንድነት ስለ ሰላም የተጻፈ የእግዚአብሔር ቃል ነው። እንግዲህ ይሄ ቃል የሚተረከውም ቅዱስ ቤተክርስቲያናችን የምትተርከው በዚህ በሰሙነ ፋሲካ ወቅት ነው። በተለይ በልዩ ሁኔታ በትንሳኤ ሳምንት ዳግም ትንሳኤ ይያል በምንጠራው በዛ ቀን የሚነበብ ቃል ነው የእግዚአብሔር ቃል ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ቺምድር ከቆየ በኋላ ወደ 33 አመት ከ3 ወር ከቆየ በኋላ መጨረሻ ላይ እኛ የሥራ ሪፖርት እንደምንለው ማለት ነው ወደ ባህሪ አባቱ ወደ አብ የቀረበው ወይም የተናገረው ቃል ነው። በዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ እስከ ቁጥር 6 ድረስ ያለውን ብቻ ነው ማነበው። ጌታችን ኢየሱስ ይሄንን ተናግሮ ወዳ አይኖቹን ወደ አባቱ አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷልና ልጅህ ያከብር ዘንድ ልጅህን አክብረው። ስጋ በለበሰው ሁሉ ላይ ስልጣን እንደሰጠው መጠን ለሰጠው ሁሉ የዘላለም ህይወት ይሰጣቸው ዘንድ ብቻህን እውነተኛ አምላክ ይሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ህይወት ናት። እኔ ለሰራው የሰጠኸኝን ስራ ፈጽሜ በምድር ላይ አከበርሁ። አሁንም አባት ሆይ ዓለም ሳይፈጠር ካንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ። ከዓለም ለይተህ ለሰጠኸኝ ሰዎች ስምህን ገለጥሁ፣ ያንተ ነበሩ፣ እነርሱም ለእኔ ሰጠኸኛል፣ ቃልህንም ጠበቁ። የሰጠኸኝም ሁሉ ካንተ እንደሆነ ዛሬ አወቁ። የሰጠኸኝን ቃል ሰጥቻቸዋለሁ፣ እነርሱም ተቀብለው ካንተ ጋር ወጣሁ፣ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ስለ እነርሱ ለምናለሁ፣ የምለምንህም ስለ ዓለም አይደለም ስለ ሰጠኸኝ ነው እንጂ ያንተ ናቸውና። የኔም የሆነ ሁሉ ያንተ ነው፣ ያንተም የሆነ ሁሉ የኔ ነው፣ እኔም በእነርሱ ከብሬአለሁ። እንግዲህ በዓለም አልኖርም፣ እነርሱ ግን በዓለም ይኖራሉ፣ እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ ሆኑ ዘንድ በስምህ ጠብቃቸው ይላል። ብዙ ጊዜ ብፁዓን አባቶች ብፁዕ ቅዱስ ፓትርያርኩን አቀባበል በሚደረግበት ወቅት የሚዘመረው መዝሙር ነው። ኦ አባ ቅዱስ ቀቦሙ የሚለው ከዚህ የመጣ መዝሙር ነውና ስለ አንድነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መጨረሻ ላይ አገልግሎቱን ወይም በዚች ምድር ያለውን የማዳን ሥራ ከፈጸመ በኋላ
كبحري أباتو كأبقار بمن نقاقر بتوقت وأنو نزي عندن ديهونو نو أني إن أنت عندن ديهون النرسوم عندي هون زين. قدي بزي قال يتمسرتج كدست بيته كرسان نات ناباتو تشاتشنم باند نقر ملكوت باند دوغما باند سرعات يمين مرسلو هونو حسابات شوم عندنو مكنياتوم عندي ميهونو بطوان نو مكنيات يمين مرات شو منفس كدوس لو هونو مارت ومنفس كدوس يمين مرو عباتوج بحساب عندنا شو نا كزي غار تيايزو يو ندمي تاوك وممر عالم ياو بزوج زي عالم يراسي هنا وني ودالنا ما كفافة الملايتن نيم يا قولوا بزي بتلاقي مهابرة ميديا تلاقيو تكفافة ليم ملوني يسيطان حساب يم يرقبو سلالو كدوسينو دوسم دعمو بعندنا تلاي يلكونم دعمو بسلام لاي بسلام زوريا مالتنا مكنياتهم كدوسينو دوس يجزاهير وكيل يجزاهير ندراسي ندمو هنومتن سلام لما امتات سلام لما اسفن تلك درشا سلالو كدس بيت كرساناتشن كمان نمبلاي تلك عقم سلالات سلام يميمتاون كجزاهير سلهونه بسلام زوريا سينودوساتشن توايتوال اندزيوم دغمو باندنت باندنت قدوس سينودوس بتلاي منغداو اندمن اوقو ويم انداسالفنو بالفوت ورات በቤተክርስቲያናችን ውስጥ ከባድ ፈተናዎች ተስተናግደዋል ነገር ግን እነዚያ ፈተናዎች አልፈዋል ይሄም ሰላማን የሚፈታተኑና ሰላማን የሚያናጉ ድርጊቶች ነበሩ በኦሮሚያ ክልል በተለይ በጣም ጎልቶ የታየው ማለት ነው አሁን ደግሞ እንደዚሁ ብልጭ የሚል ወይም ብልጭ ድርግም በማለት የሚታየው በትግራይ አባቶች ሊቃነ ጳጳሳት የሚነገሩ አንዳንድ ነገር ወደ ድርጊት የተሄደ ነገር ባይኖርም ግን በሐሳብ ደረጃ ትንሽ ምእመናን የሚረብሽ የቤተ ክርስቲያናችን አንድነት የሚያውክ ስለሆነ በእነዚህ ዙሪያ እነዚህ እንደመነሻ በማድረግ ቅዱስ ሲኖዶስ በአንድነት ዙሪያ ሰፊ ውይይት አድርጓል ውይይት ብቻ ሳይሆን ሊቃነ ጳጳሳትን ይህንን ሰላምን የሚያበስሩ ሰላምን የሚያውጁ ሰላምን ወደ ቤተ መንግስትም ወደ የሚፈለገው ቦታ አንድነቱን የሚናገሩ እነዚህ አባቶች ተመርጠዋል እንግዲህ ወደ ኋላ ልናያቸው እንችላለን እስኪ መጀመሪያው ሐሳብ እዚህ ድረስ ይበታል እንግዲህ ያሁኑን የቅዱስ ሲኖዶስ ስብሰባ ለየት የሚያደርገው የተያዙት አጀንዳዎች በዛ ይላሉ ወደ 18 አጀንዳዎች ናቸው ከዛ በተጨማሪ እንግዲህ በዋለፈው በቤተ ክርስቲያን በተለይ በ2015 ቤተ ክርስቲያን ከገጠማት ችግር ፈተናዎች አንጻር ብዙ ነገር ይጣበቃል በሀገር ውስጥም በውጭም ያሉ ምእመናን ልባቸው አሁን ቅዱስ ሲኖዶስ ምን አለ ምን ወሰነ ነው እኛም ደግሞ የኛ ሚዲያ በተለይ ከባለፉት 2 አመታት ወዲህ የየቀኑን የቅዱስ ሲኖዶስ ውሎ በተመለከተ በብፁዕ አቡነ ጴጥሮስ የሚሰጡ መግለጫዎችን በየለቱ እየዘገብን እያስተላለፍን የሲኖዶሱን የቀን ውሎ በተመለከተ ማለት ነውና ብዙ ነገር የሚጠበቅበት ነው በተለይ ከዚህ ከጥር 14 በኋላም ካሉ በቤተ ክርስቲያን ከተፈጠሩ ችግሮች አንጻር በአጀንዳዎች ውስጥም የተያዙ ርዕሰ ጉዳዮች አሉ እነዛን በማንሳት ብዙ ምላሽ የሚጠበቀውና በመመኑ በኩልም ቅዱስ ሲኖዶስ ምን አለ ምን ወሰነ የሚል በሌሎችም በሀገር ውስጥም በውጭም ባሉ በተለይ ቤተ ክርስቲያን ቅዱስ ሲኖዶስ ተዋይቶ የሚወሰናቸው ውሳኔዎችና ለመመኑ ይፋ የሚያደርጋቸው በጉጉት ነው የሚጠበቀው ቅዱስ ሲኖዶስም በተለይ በአሁን ወቅት ሀገራችን ያለችበት ሁኔታ ይታወቃል ስለ ሰላም ስለ አንድነት የግድ ነው መወያየትና ህዝቡ በአንድነት በፍቅሩ ነው ለአንድ ዓላማ ሀገሩን እንዲጠብቅ ከዛ በተጨማሪ በሰላም በቤተ ክርስቲያን ጉዳይ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆኖ መስራት የሚገባው ወቅት ስለሆነ ጉዳዩ ከበድ ያለ ነው እንደገና ደግሞ ትኩረትንም የሚሻ ስለሆነ በተለይ አባቶቻችን ወስነው ቅዱስ ሲኖዶስ የሚወስነው ውሳኔ ምእመኑ ሁሉም ሰው በጉጉት የሚጠብቀው ነው ማለት ነው ከዚሁ ጋር ተያይዞ እንግዲህ በመጀመሪያው ቀን መጋቢ ሚስጥር ወደ 7 አባቶች አጀንዳ አርቃቂ አባቶች ተመድበዋል እነዚህ አባቶች እንግዲህ በተለይ ሲኖዶሱ ከሚወያይባቸው ርዕሰ ጉዳዮች በተመለከተ የሚመረጡ ሐሳቦች በርካታ ጉዳዮች እነሳሉ ከዛ ውስጥ ግን ትኩረት ተሰጥቶ እንደ ቤተክርስቲያንም እንደ ሀገርም መፍትሄ ሊያመጡ የሚችሉ ሀገራችን ሰላም በቤተክርስቲያን ሰላም አንድነቱ እንዲጠበቅ የሚያድርጉ ርዕሰ ጉዳዮችን አጀንዳዎችን ቀርጾ ለምላተ ጉባኤው የሚያቀርቡ 7 አባቶች ሳይሞል እስቲ ስለነዚህ ስለ 7 አባቶች የተወሰኑ ሐሳቦችን እናንሳ
እንግዲህ ሰባት አባቶች ያው ሁልጊዜ አጀንዳ ይቀርጻሉ። ቅድስ ቤተክርስቲያናችን በምታደርገው ነገር ሁሉ ምሳሌ አላት። ቁጥርም ስትቆጥር ሰባት ስታደርግ ዝም ብላ አይደለም፣ መጽሐፍ ቅዱሳዊ ትውፊትን ተከትላ ነው። በሐዋርያት ሥራ ምዕራፍ 6 ላይ ስንመለከት ቤተክርስቲያናችን ከዛ በፊት ሁለት አይነት አገልግሎት ተሳጥ ነበር፣ አንድ የመመገብ አንድ የማስተማር። ነገር ግን እነዚህ ሁለት ለሁለት ሐሳቦች ወይም ለሁለት ሥራዎች መገዛት ስለሚከብድ ምግብን የሚያገለግሉ ወይም ደግሞ ምእመናንን መበለቶችን የሚረዱ ሌሎች ተመርጠዋል። እንደገና ደግሞ የሃይማኖትን ሥርዓት የሚያራምዱ ሰባት ናቸው በማህበረ እስጢፋኖስ በቅዱስ እስጢፋኖስ ሰብሳቢነት ማለት ነው። ከዛ ተያይዞ ቅዱስ ሲኖዶስ ይህን ሰባት ቁጥር ያደረገው በዚያ ምክንያት ነው። እንግዲህ ሰባት የተለያየ ትርጓሜ የተለያየ አንድምታ አለው። ሱባያችንም ሰባት ነው፣ ቀናቱም ሰባት ናቸው። እንደገናም ደግሞ ስመ ሁልቆ ሳብ በሀበ ዕብራውያን ፍጹም ውእቱ ሰባት ቁጥር የፍጹምነት ነው ይላሉ አባቶቻችን። እና በዚህ መንገድ ሰባት አባቶች አጀንዳ የሚመድቡ የሚያረቁ ይመረጣሉ። እነዚህ ሰባት አባቶች ያቀረቡትን አጀንዳ ቅዱስ ሲኖዶስ ተቀብሎ ማሻሻያ ካስፈለገም የሚጨመርም ካለ የሚቀነስም ወይም የሚሻሻል ነገር ካለ በዛ መሰረት ነው ቅዱስ ሲኖዶስ የሚወያየው። እንግዲህ እነዚህን አባቶች አንተ ልትጠቅሳቸው ትችላለህ፣ መጠቀስም ስላለባቸው። ሌሎችም ደግሞ ሰባት አባቶች ለሰላም የተመደቡ ስላሉ እነሱን እኔ አስተዋውቃለሁ። በዛ መሰረት ነው እንግዲህ ወደ 18 አጀንዳዎች ተመርጠዋል። እነዚህ አጀንዳዎች ብዙዎቹ ታይተዋል፣ ውሳኔ አግኝተዋል። ከነዚህ መካከል በተለይ በሶስተኛው ቀን ሊታይ የነበረው በአጀንዳ ቅደም ተከተል መሰረት የኤጲስቆጶሳት ምርጫ ነበር። ነገር ግን በተለይ እዚህ አጀንዳ ላይ ሁሉም ትኩረት ስለሚያደርግ ይህን ለማወቅ እንትን ስለሚል ይህንን አጀንዳ በማሸጋሸግ ሌሎቹ አጀንዳዎች ካለቁ በኋላ ትኩረት የሚስበው መጨረሻ ቢሆን በሚል ቅዱስ ሲኖዶስ ጥበበኛ እንደመሆኑ መጠን ይህንን አሳድሮታል ማለት ነው። ዓለም እንግዲህ ብዙ እንትን ይወዳል፣ ወሬ ይወዳል እና ይህን አቆይቶታል። ይሄ ደግሞ ይጠቅማል ማለት ነው። እያንዳንዱን አጀንዳ በትኩረት እንድንከታተለው ያደርገናልና ይህን መጨረሻ ላይ አድርገውታል። እንግዲህ በዚህ መሰረት ይህ ስብሰባ መቼ እንደሚያልቅ ማወቅ አንችልም። ምክንያቱም አጀንዳዎች እየሰፉ ሊሄዱ ይችላሉ። መሀል መሀል ላይም ደግሞ ሊመጡ ይችላሉ አጀንዳዎች፣ የሚከሰቱ ነገሮች ስላሉ አጀንዳው እንግዲህ መቼ እንደሚያልቅ የሚያውቀው መንፈስ ቅዱስ፣ ያችን ቀን የሚያውቃት እግዚአብሔር ነው። እንደተባለው የመጠናቀቂያውን እግዚአብሔር ያውቀዋል ማለት ነው። ነገር ግን በጥሩ ሁኔታ እየተካሄደ ነው። በተለይ የዚህ የዘንድሮ የርክበ ካህናት የቅዱስ ሲኖዶስ ጉባኤን በተመለከተ ትልልቅ ዓለም አቀፍ ሚዲያዎች ራሱ ቢያንስ በየዕለት ውሏቸው ላይ እንደ ዜና ራሱ የእኛን ቴሌቪዥን ጣቢያ በየዕለቱ የሚያቀርበውን መግለጫዎች በተመለከተ እያቀረቡ ነው ያለው እና ይህ ምንድን ነው የሚያሳየው? ምን ያህል በዓለም ዘንድ የቤተ ክርስቲያኒቷ ጉዳይ ትኩረት ሰጥቶ ተሰጥቶት ምንድን ነው አባቶች ምን ጉዳይ ላይ ተወያዩ፣ ምን ወሰኑ? ምክንያቱም አባቶች የሚወስኑት ውሳኔ ለቤተ ክርስቲያንም ለሀገርም የሚጠቅም ጉዳይ ስለሆነ በተለይ በዓለም አቀፍ ትልልቅ ሚዲያዎችም ያው ስም መጥቀስ ላያስፈልግ ይችላል ትኩረት ሰጥተውት የሚከታተሉ ጉዳይ ነው። የየቀን ውሎ ቅዱስ ሲኖዶስ ምን አለ የሚል ከእኛ ቤተ ክርስቲያን ምንጭ እያደረጉ ሚዲያችን ምንጭ እያደረጉ የሚነጋገሩበት ሁኔታ ሆኗል እና ጉዳዩም ከበድ ያለ ትኩረት የሳበ ጉዳይ ነው። ወደሚቀጥለው ከመሄዳችን በፊት እዚህ ላይ ትንሽ መናገር እፈልጋለሁ እና ምንድን ነው የሚዲያ የተለያዩ ሚዲያዎች ዩቱብም ይሁን ፌስቡክም ሌላም ሌላም ይዘግባል። ጥሩ ነው መከታተሉ፣ በጣም ጥሩ ነው። ነገር ግን ኦዲዮም ሆነ ቪዲዮ ስነ ጽሁፍም የአይምሮ ስራዎች ናቸው። ስለዚህ አንድ ሰው ከራሱ ያላመነጨውን ወይም ከሌላ ምንጭ ካገኘው ምንጭ መጥቀስ ይሄ ብልህነት ነው፣ ያስመሰግናል እንጂ ሌላ ነገር አይደለም። እና ልክ ራሳቸውን እንዳገኙት አድርገው እንዲተደረገ ከማለት ይልቅ ምንጩን እየጠቀሱ ከየት እንዳገኙት ቢናገሩ ለእነሱም ተአማኒነት ይጨምርላቸዋል። እንደገናም ደግሞ መጥቀስ ከዚህ ውጭ ከሆነ ምንድን ነው ኮፒራይት ይሆናል ማለት ነው። የሌላውን ሀብት የሌላውን የአይምሮ ሀብት የአይምሮ ስራ መዝረፍ ማለት ነው። እና በዚህ ቢያስቡበት። እኔ አሁን ያነሳኋቸው ትላልቆቹ ሚዲያዎች ነው፣ ግን እንዲህ ዩቲዩብ፣ ሌሎች እንደዚሁ
አነስ አነስ ያሉ ልክ ነው ወስተው ልክ በራሳቸው እንዳገኙት መረጃውን አድርገው ይለቋሉ። ከነዚህ ተላልቆቹ ሚዲያዎች ግን የምንጩን ይሄን ያገኘነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን ነው በሚል ያቀረቡት ነው። እነሱ ናቸው ደግሞ በሀገር ውስጥም በውጭም ትልልቅ ተቋማትም ስለሆኑ በርካታ ምዕመናን የሚከታተላቸው ስለሆነ በነዛ ላይ ለማለት ነው እንጂ እነዚህኞቹ መካይ ሚስተር እንደሰጠው አስተያየት ተገቢ ነው ምንጭ መጥቀስ ይገባል። ከዚሁ ጋር ተያይዞ እንግዲህ 18 አጀንዳዎች ውስጥ ሁሉንም ማንሳት አንችልም። በተለይ ዋና ዋናዎቹ መጋቢ ስተር ቀደምም አንስታቸዋል። ስለ ሀገር ሰላምና አንድነት፣ ወቅታዊ ቤተ ክርስቲያን ችግሮችን በተመለከተ፣ የኤጲስቆጶሳት ምርጫና የዋልድባ ዳልሻ ኪዳነ ምሕረት ማኅበረ ደናግል አንድነት ገዳም፣ እነዚህ ዋና ዋናዎቹ ናቸው። ከዚሁ ጋር ወደ መጀመሪያው እዚህ ስለ ሀገር ሰላም ስለ አንድነትን በተመለከተ ቀደምም ገለጽ አርገዋል። እስቲ ይህን እንመልከተው። በተለይ ሰሞኑን በእኛ ሚዲያም ስናስተላልፈው የነበረው የብፁዕ አቡነ ዲዮስቆሮስ በሀገረ ስብከታቸው ይመለሱልን የሚል ህዝቡ ሰላማዊ ሰልፍ አድርጎ እሱንም በቴሌቪዥን ጣቢያችን እንዲተላለፍ አድርገነዋል እና አባታችን ወደ ቦታቸው መመለስ አለባቸው፣ ህዝቡ እየጠበቀ ነው። እስካሁንም ድረስ መንገድ ዝግ ስለነበረ ነው እና ከእንግዲህ በኋላ ግን ብፁዕ አባታችን ቅዱስ ሲኖዶስም ወስኖ ወደ እኛ ጋር የመደባቸው ከ18 ዓመት አካባቢ ሀገር ስብከቱን ሲያስተዳድሩ የነበሩ አባት ስለነበሩ እሳቸው እንዲመጡልን እንፈልጋለን የሚል ሰላማዊ ሰልፍም ነበርና በተለያዩ ቦታዎች እንዲህ የቤተ ክርስቲያኒቷን አንድነት የሚገልጹ ሰላም መኖር እንዳለበት፣ ሰላም ሲኖር ሁሉን ነገር ማድረግ የሚቻለውና እንደዚህ አይነት አንዳንድ መነሳሳቶች ከየአህጉረ ስብከትም እየተመለከትን ነው። እስቲ ስለ ሰላምና ስለ አንድነት በተለይ አሁን ባነሳዋቸው ርዕሰ ጉዳዮች ላይ አንዳንድ ሀሳቦች እንስጥ። አመሰግናለሁ መምህር ጌታቸው። እንግዲህ እንደተባለው ቅድስት ቤተ ክርስቲያናችን ዋናው ዓላማዋ የእግዚአብሔር መንግስት ማስፋፋት ነው። የእግዚአብሔር ምድራዊት ቤተ መንግስት ናት እና ቅድስት ቤተ ክርስቲያናችን ፖለቲካ የሚሄደውን ወይም ደግሞ ፖለቲካውን ተከትላ የማትሄድ የራሷ ዓላማ ያላት ናት እና መጀመሪያ በእውነት ይሄ በጣም ሊታሰብበት ይገባል ማለት ነው። ከዓላማ መውጣት ስለሆነ እንግዲህ ስለ ብፁዕ አቡነ ዲዮስቆሮስ ወይም ደግሞ በክልል ትግራይ ስለሚገኘው የማይጨው ወይም ደቡባዊ ማይጨው የሚባለው ሀገረ ስብከት እንደተባለው በብፁዕ አቡነ ዲዮስቆሮስ የሚመራ ሀገረ ስብከት ነው። ብፁዕ አቡነ ዲዮስቆሮስ እንግዲህ ከተሾሙ ወይም ወደዚህ ታላቅ ኃላፊነት ከተጠሩ ወደ 18 ዓመት አስቆጥረዋል። እንደተባለው የተሾሙትም በብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዚዳንት አማካኝነት የተመረጡ አባት ናቸው። እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በጠቅላይ ስራ አስኪያጅነት ቅድስት ቤተክርስቲያናችንን ለሶስት ዓመታት ያህል መርተዋል ማለት ነው። እና በጣም የሚገርመው እንግዲህ ጦርነት የሚከሰተው ድንገት ነው እና ድንገት ጦርነት ሲከሰት ደግሞ ሁሉ ነገር ጨለማ ይሆናል። መንገዶች ይዘጋሉ፣ መብራት ይጠፋል፣ ሁሉ ነገር ይቋረጣል ማለት ነው። እንደ ጦርነት አስከፊ ነገር በዚህ ምድር ስለሌለ ማለት ነው። እና ይህ ጦርነት ሲከሰት እንደ አጋጣሚ አሁን በትግራይ ክልል ያሉ አባቶች እዚያው ስለነበሩ ወደዚህ መምጣት አልቻሉ። ስለዚህ በዛው ቆዩ ማለት ነው ጦርነቱ እስከሚጠናቀቅ ድረስ። ብፁዕ አቡነ ዲዮስቆሮስ ደግሞ ራሳቸውም በጻፉት ለቅዱስ ሲኖዶስ በጻፉት ደብዳቤ እንደገለጹት ጦርነቱ በተከሰተበት ወቅት የቋሚ ሲኖዶስ ተረኛ ነበሩ እዚህ እና ከዚያ ጋር ተያይዞ ወደዛ ለመሄድ መንገድ ተዘጋ፣ ሁሉ ነገር ከቁጥጥር ውጭ ሆነ። በዚያ ምክንያት እዚሁ ቆይተዋል። እንደውም ያለ ስራ ያለ ኃላፊነት እንዳይቀመጡ በሚል የቅርስ የቤተ መዘክር ወሙዚየም መምሪያ ሊቀ ጳጳስ ተደርገው በዛ እያገለገሉ ቆይተዋል። አሁን ደግሞ የማህበራት ማደራጃ መምሪያ ሊቀ ጳጳስም ሆነው በተጨማሪ ተመድበዋል ማለት ነው እና ከዚህ ጋር ተያይዞ የብፁዕነታችን ወደዚህ መቅረት ተያይዞ ብዙ ነገሮች ስንሰማ ቆይተናል። ከነዚህ ከምንሰማቸው ነገሮች አንዱ ይህ ሐሰተኛ በሚዲያ የሚነገር ሐሰተኛ ዜና ማለት ነው እና በእሳቸውም በጻፉት ደብዳቤም በቅዱስ ሲኖዶስ ውሳኔም ስለተገለጸ ሐሰተኛ ዜናውን የነዛ ወይም ደግሞ ያስተላለፈው
ትግራይ ሚዲያ ሃውስ ትግራይ ሚዲያ ሃውስ የሚባለው ነው እና ከዚህም ቀደም በሳቸው ምክንያት ብፁዕ አቡነ ኢሳያስ ተመድበዋል ብሎ የተናገረው ማለት ነው። እንግዲህ ብፁዕ አቡነ ኢሳያስ በቅዱስ ሲኖዶስ መልካም ፈቃድና ይሁንታ የመቀሌ ሀገረ ስብከት ሊቀ ጳጳስ ናቸው። አንድ ሊቀ ጳጳስ ቅዱስ ሲኖዶስ ከመደበለት ውጭ በራሱ እንደ ፖለቲካ ወይም ደግሞ በውጊያ በጦርነት ከተሞች እንደመቆጣጠር ይሄ የመንፈስ ቅዱስም የሲኖዶስም አላማም አይደለም እና በዛ ምክንያት ሳቸው ይዘው በጣም የሚገርመው የባንክ ሂሳብ እስከ ማዛወር ፐርሰንት እስከ መሰብሰብ ሰራተኛ እስከ መቅጠር ድረስ እንደ ሄዱ ብፁዕ አቡነ ዲዮስቆሮስ ለቅዱስ ሲኖዶስ ወይም ደግሞ ለብፁዕ ቅዱስ ፓትርያርኩ አድራሻ ጽፈው ቅዱስ አባታችን ደግሞ ወደ ሲኖዶስ ወደ መላተ ጉባኤ መርተውት በመላተ ጉባኤ ደግሞ ይሁንታን አግኝቶ በተለይ አሁን ደግሞ መጨረሻ ላይ ብፁዕ አቡነ ዲዮስቆሮስ የትግራይ ማይጨውን ሀገረ ስብከት ጽፈት ቤት ወደ ወልዲያ ሊያዛውሩ ነው የሚል ወሬ ከቤተ ክህነት አገኘሁት። ምንጮቼ ቤተ ክህነት በሚል ማለት ነው። እንግዲህ ከቤተ ክህነት ከተገኘ ምንጩ በትክክል መናገር ከየትኛው ቤተ ክህነት ከየትኛው ቢሮ ወይም ከማን እንደተገኘ መናገር ያስፈልግ ነበር፣ ግን ከቤተ ክህነት ነው የሚለው። ስለዚህ ይሄ ታማኒነት የሌለው ሐሰተኛ ዜና ነው። ይሄ ደግሞ የሚያስከትለው ጉዳት አለ። አንድ ነገር ጉዳት ካላስከተለ ብዙ ላይ አሳስብ ይችላል። ጉዳት የሚያስከትል ከሆነ ግን አሳሳቢ ነው። ጉዳቱ ማን ላይ ነው የሚያርፈው? ምእመናን ላይ ነው። ምእመናን ይደናገራሉ። አሁን እንደገለጽከው አባታችን ይምጡልን፣ አባታችን ናፈቁን እያለ ህዝቡ ይቅርታ ወይም ጥያቄ እያቀረበ ሰላም የሰላም ሰልፍ እየወጣ ባለበት ሁኔታ ደግሞ ሌላ ተቃራኒ ወደ ወልዲያ ሊወስዱት ነው፣ ወደዚህ ሊወስዱት ነው የሚለው ቅዱስ ሲኖዶስ ነው ሁሉን ነገር ሀገረ ስብከትን የሚመድበው። ከሁኔታው አንጻር ካለው መንግስት አንጻር የሚመድበው ሀገረ ስብከት ነው እንጂ እሳቸው እንደፈለጉ ጠቅለው በሻንጣ የሚወስዱትም አይደለም። እና እንደዛ ተብሎ መነገሩ በዚህ ሚዲያ አንደኛ ሚዲያውን ተአማኝ እንዳይሆን ተአማኒነት እንዳይኖረው፣ አንድ ሰው አንድ ቀን ከዋሸ በሚቀጥለው ሲናገር የሚቀበል የለም ማለት ነው። ጉዳቱ ለራሱ ነው ለራሱ ነው። ስለዚህ በዚህ ምክንያት ቅዱስ ሲኖዶስ አዝኗል። ምእመናን እንዲደናገሩ በመደረጉ በጣም ነው ያዘነው። በዚህ መጨረሻ ላይ ማስጠንቀቂያም ጭምር ማለት ነው፣ አባታዊ ማስጠንቀቂያ፣ ይህ ሚዲያ ከእንዲህ አይነት በቅድስት ቤተክርስቲያናችን ውስጥ ገብቶ ከእንዲህ የሚከፋፍል ዜናን ከማሰራጨት እንዲቆጠብ ቅዱስ ሲኖዶስ አስጠንቅቋል ማለት ነው። እንግዲህ መምህር፣ በዚህ አጋጣሚ በየቦታው የሚከሰቱ ችግሮችን የሚያስቆመው የክልል መንግስት ነው። ለምሳሌ በኦሮሚያ ክልል ተከስቶ የነበረውን የቤተክርስቲያን ፈተና መጨረሻ ላይ ያስታገሰልን መንግስት ነው። በዚህም ቤተክርስቲያን ውለታውን አልረሳችም፣ አመስግናለች ማለት ነው። አሁንም ደግሞ በዚህ በትግራይ ክልል የሚነዙት ምክንያቱም ምናልባት አጀንዳው የሌላ ሊሆን ይችላል፣ ነገር ግን በአባቶች አንደበት እንዲነገር እየተደረገ ስለሆነ በዚህ ምክንያት የክልሉ መንግስት ይህንን ነገር የማስቆም ኃላፊነት ታሪካዊ ኃላፊነት እንዳለበት ነው የሚሰማኝና ይህ በጣም አሳሳቢ ነው። እንግዲህ ከዚህ ጋር ተያይዞ ብፁዕ አቡነ ቶማስም በሀገረ ስብከታቸው የተወሰነ አንዳንድ ችግሮች እንዳሉ ያው እንሰማ ነበረ። አሁንም ብፁዕነታቸው በዛው በሀገረ ስብከታቸው እንዲቀጥሉ በአባትነታቸው እንዲቀጥሉ ቅዱስ ሲኖዶስ በአጀንዳነት ተመልክቶታል ማለት ነው። እንግዲህ ይህን የማረጋጋት ስራ እየሰራ ነው የሚገኘው። መጋቢ ምስጢር የተናገርከው ላይ በተለይ አሁን ትንሽ ሁኔታውን መልኩን እየቀየረ ያለው በቤተ ክርስቲያን ውስጥ ማለት ልክ መንፈሳዊ መስሎ ከውጭ የሚሰጡትን አጀንዳዎች ልክ መንፈሳዊ እየተደረገ እየቀረበ ምእመኑን ማደናገር፣ ከቤተ ክርስቲያን ከአባቶች ያልወጣውን መረጃ ልክ ከቤተ ክርስቲያን ምንጭ አገኘ ነው በሚል ያው ማህበራዊ ሚዲያው ማንም ሰው እንደፈለገ የሚጭንበት የሚለቅበት ጉዳይ ስለሆነ እንደዚህ አይነት ነገሮች እንመለከታለን። እና እንደነዚህ አይነት ነገሮች ቤተክርስቲያኒቷን ሁልጊዜ አጀንዳ መስጠት፣ ሰላም እንዳይኖር፣ አንድነት እንዳይኖር፣ አንዱ አንዱን እንዳያምነው፣ እንዲጠራጠረው፣ ምእመኑ አባቶቹን እንዳያምን፣ በአባቶች መካከል መከፋፈል እንዲፈጠር፣ በምእመነ መካከል መከፋፈል እንዲፈጠር የሚሰሩ አጀንዳዎች አሉ። ይህንን በሚዲያም ራሱ በእኛ ሚዲያም በተለይ አባቶችም እየቀረቡ ይህን ሁኔታ መግለጽ ማስረዳት ይገባል። እዛ አካባቢም ያሉ ደግሞ እንደዚህ ችግሮች ተፈጠሩባቸው በሚባልባቸው ቦታዎችም ምእመኑ በየፌስቡኩ የሚለቀቀውን
يسمو مدن أجر ميل لباتشون بتالي كبيت كريستيان كونه تنيو منش نو قدام مسمات يل لباتشونا عندني بتالي ياون زي بتوابون ديوس كروس لي ممنو أباتاچنيم تولن لولا تامت هكلم كاب كابا بيتشني راقوت بتورنت مكنياتناو كدوسينو دوسي مدبلن أباتنا تشوا أسرس من تامت هقل قلونال بيت كريستيان بلمات لوت أمت تواليالو نبر سيناغوري نبرونا بتأمي جرمال بتأمي جرمال مالت إيه يتبالو النزي ميدياوش يبيت كريستياني توان عند النت لما كفافل ببيت كريستيان نا باباتوش مكاكل بميمن مكاكل عند النت فكر سلام دينور يبي سرو سراوش ناتشونا بتالي كوتش أجندا يازو منفساو ياس مسول بيت كريستيان نست قدايو اندين نساسا ميادرغو ساووشن ميادرغو تاقواماتن ميادرغو ميدياوشن ممنو بتنك أكليات شيء كبار، أو نتنيا ومرجع، أو نتنيا بوثان ما كنت ميك كبارنا، بتالي بزيو ب بتالي بزيامات ببيت كريستيانوس ما كره بزداد بزمنه، من الملكة تاجونا قروش ونقول فتاني هونو، عندني إنه بونت هي تفطرال هي هونوال يمن اللي بتنجر سو عدرو تلانتنا زاري عدش نجر من سمات بيا دقيقة أو بيا ساكندو بيا كناتو عدش نجر وش من سما باتشو جزاتوش ناتشونا إيه ده مو هون تبلو بيت كريستيانو سلام دينور فكر دينور عند النتن دينور يمسد واجن دايسلونو ممنان ينن ماوكي كبار بتلاي وتاتوشم ينجر عط بتكرت ب مايت كاباتوتشي ميساتوتن ملكتوتش يتلال يتكبلو تغواري مدرك يكبال مالتنونا بتالي بزي بياسات منزو وريوتش كالالو تشادلوم بزو نغير يربشال انغدي قدوس سينودوس بمجمريا 2 گنبوت 2 كن سبسبا وادرگبت وقت سبات اباتوتشن نو ل اجندا ارقاقينت يسيماچو انزيم بزو ابونا بيتروس بزو ابونا روفائيل بزو ابونا هينوك بزو ابونا ديوناسيوس بزو ابونا ماركوس بزو ابونا كاليمينتوسنا بزو ابونا ناتنائيل ناتشو انزي انغدي انزين 18 اجنداوچ كزام بلاي اجنداوچ ليمتو يچلالو انزين ازگايتو ارققاو لملاتا گوبايو ميقربو ناتشو ملاتا گوبايو دم بنزي گودايوچ لاي اندا گودايو انگبگابينت قدميا ليسطاتچو ميگباچون يتوايايو انزان وسانيوچ لبيتا كريستيان لهاگرم ያሳውቃሉ ማለት ነው እና ጉዳዮቹ 18 ናቸው እነዚህ 7 አባቶች ናቸው አጀንዳ አርቃቂ ተሰየሙት እንግዲህ ያው አገረ ስብከታቸውን ጊዜ ለማሳጠር ወይ ደግሞ ሁሉም ስለሚያውቀው አገረ ስብከታቸውን ያልተጠቀሰው እንደተባለው እነዚህ አባቶች ለአጀንዳ አርቃቂነት የተመደቡ ሲሆኑ በሌላ መንገድ ደግሞ አሁንም ይሄንን 7 ቁጥር ሳይለቁ ሳይለቅ ቅዱስ ሲኖዶስ አባቶችን መድቧል እነዚህ የነዚህ አባቶች ዋና ተቀዳሚ ስራ ስለ ቤተ ክርስቲያናችን አንድነት የሚናገ ምክንያቱም ተከፋፈሉ እንደዚህ ሆኑ የሚል ኃይል ስላለ ይሄንን በር የሚዘጉ ሰላሙን አንድነቱን የሚያውጁ ይልቁንም በመንግስት አንዳንድ ጊዜ መንግስትንም እስከማደናገር ድረስ ባለፈው እንደሰማነው ክቡር ጠቅላይ ሚኒስትር እንደተናገሩት እውነቱ ተደብቆ ሐሰቱ ነው አየር ላይ የወጣውና እንደዚህ ሐቁን ለመንግስትም የሚያስረዱ እንደዚህ የተባለው ከእውነት የራቀ ነው ትክክለኛ ይሄ ነው ይላሉ እውነቱን የሚያቀርቡ አባቶች ተመድበዋል እንግዲህ ከነዚህ አባቶች ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል የምስራቅ ወለጋ የሆሮ ጉድሩና የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ እንደዚሁ ደግሞ ብፁዕ አቡነ ሩፋኤል የጋምቤላና የቪንሻንጉል ክልል የምዕራብና የቀሌም ወለጋ የደቡብ ሱዳን ሊቀ ጳጳስ ብፁዕ አቡነ ሩፋኤል እንደዚሁም ደግሞ ብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ እና የምስራቅ አፍሪካ የምስካየ ኅዙናን ገዳም የበላይ ጠባቂ ሊቀ ጳጳስ ብፁዕ አቡነ ዜና ማርቆስ የነገሌ ቦረና ለአገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤውስታቴዎስ የኤልቫቦራ አገረ ስብከት ሊቀ ጳጳስ ተመድበዋል እንግዲህ እነዚህ 6 አባቶች ቀደም ሲሉ በችግሩ ዙሪያ ችግሩ እንዲፈቱ ከመንግስት ጋር እንዲወያዩ ቅዱስ ሲኖዶስ የመደባቸውና ውጤታማ ሆኖ የመጡ አባቶች ስለሆኑ አሁንም እንዲቀጥሉ የተጨመሩት ብፁዕ አቡነ ጎርጎሪዮስ ናቸው እንጂ 6 አባቶች ነበሩ እንግዲህ ከ6ቱ ያው 3ቱ መጨረሻ ላይ ተከስናቸው ደግሞ በዛ በችግሩ ወቅት የነበሩ የችግሩ ባለቤት የነበሩ ነገር ግን ك
ከችግሩ ወጣው ያ አካሄድ ስተት ጥፋት መሆኑን በመረዳት ወደ ቅዱስ ሲኖዶስ ተመልሰው በነበረው የቅዱስ ሲኖዶስ አባልነታቸው የቀጠሉ አባቶች ናቸው። አንዳንድ ጊዜ እንደው በጣም የሚከብደው ማለት እንደው ሁሉን ነገር ሁሉም ድርሻ አለው አይደል? አባቶች ድርሻ አላቸው፣ ህዝቡ ድርሻ አለው። እና አንዳንድ ጻፊዎች ግን ከልካቸው በላይ የሚናገሩ አሉና እገሌ ለምን ተመረጠ? እገሌን ለምን ብፁዓቦን እንደዚህ አርገው እንደዚህ? ይሄ የክርስትና ምንትን አይደለም። ቅድስት ቤተክርስቲያናችን ደግሞ ይቅርባይነትን ነው እንጂ የምታስተምረው። ከዛ ይቅር ካለች በኋላ ከተቀበለች በኋላ የዱሮውን ነገር አታስብም። እና ይሄ በዚህ ነው መረዳት ያለብንና አንዳንዶቹ በሚጽፏቸው ነገሮች ትንሽ ስሜትን የሚጎዱ ማለት የቤተክርስቲያን ዓላማ ያልሆኑ ነገሮች ሁሉ ይናገራሉና እነዚህ አባቶች አሁን ቤተክርስቲያናቸውን እንደገና ይቅርታ ጠይቀው ተመልሰው በአገልግሎታቸው እንዲቀጥሉ ቅዱስ ሲኖዶስ ፈቅዷል። ስለዚህ አሁን እነዚህን አባቶች የምናያቸው እንደ ፍጹም አባትነት ስተት ሲፈጠር ስተቱን እናጎላለን። ከዛ ነገር ደግሞ ያ ስተት ሲወገር ደግሞ መልካም ነገር እናጎላለንና ይሄን ነው መልመድ አለብን ሁላችንም ማለት እዚሁ ላይ መታየት ያለበት ምንድነው እንግዲህ እነዚህን ሰባት አባቶች የቅዱስ ሲኖዶስ ምልዓተ ጉባኤ ሲመርጥ አይቶ የተለያየ ተወያይተውበት ከከሌ ከሌ ይሻላል ከሌ ጉዳዩን ያቀርብ ማቅረብ ይችላል እነ ከሌ አባቶች ደግሞ ለጉዳዩ ቅርብ ናቸው ከሚል ተወያይቶ ነው። እና ከውጭ ደግሞ ሰዎች አላስፈላጊ ጽሑፍ የሚጽፉ አስተያየት የሚሰጡ ሰዎች ይኖራል። መቼም ሰው እንደ ምልከታው ነው። ግን ምንም ቢሆን የቅዱስ ሲኖዶስ ምልዓተ ጉባኤ አባቶች ወስነው በዚህ ጉዳይ ላይ ከመንግስት ጋርም ከሌሎችም ጋር ውይይት የሚያደርጉት እነዚህ ሰባት አባቶች ናቸው ብለው ካሳወቁም በኋላ ሰው አላስፈላጊ ነገር በየፌስቡክ ጽሑፍ መጻፍ የማይገባም። ሁለተኛም በቤተ ክርስቲያንና በምእመኑ መካከል እንዴ ጥርጣሬ የሚዘሩ ሰዎች አላማ ይሆን አላማቸው ቤተ ክርስቲያኒቷን ሰላም መንሳት በምእመኑና በቤተ ክርስቲያን በምእመኑና በአባቶች መካከል ጥርጣሬ እንዲኖር የሚያደርጉ ሰዎች አሉ፣ ስራቸው የሆነ ሰዎች አሉ። እና እነዚህ ሰዎች ደግሞ ምንጊዜም ይህን ነገር ከማድረግ ወደኋላ አይሉምና በተለይ ቅዱስ ሲኖዶስ ወስኖ ያቀረባቸውን መቀበል ይገባል ማለት ነው። ምክንያቱም ከቅዱስ ሲኖዶስ እንደዚህ አይነት ክፍተቶች አንጠብቅምም። ቅዱስ ሲኖዶስ እነዚህ የተመለሱትን አባቶች በይቅርታ መጋቢ ምስጢር እንደተናገርከው በይቅርታ ወደ ቤተ ክርስቲያን ተመልሰው ከእንግዲህ በኋላ እንደ ሌሎቹ አባቶች ወደ አገልግሎታቸው ተሰማርተው ምእመኑ መንጋውን የሚጠብቁበት ሁኔታ ነው የሚኖረውና ይህንን ማየት ይገባል። ሌላው ያነሳነው ስለ ዋልድባ ዳልሻ ማህበረ ደናግል አንድነት የሴቶች ገዳም ነው። እንግዲህ ዋልድባ ስንል ሶስት ናቸው በዋልድባ ስም የሚጠሩት። ዋልድባ አብረንታንት የሚባለው ዋናው ገዳም ነው። ሁለተኛ ዋልድባ ሰቋር የሚባለው የወንዶች ገዳም ነው ይሄኛውም። ሶስተኛው ዋልድባ ዳልሻ ኪዳነ ምሕረት ማህበረ ደናግል አንድነት ገዳም የሚባል የእናቶች ገዳም ነው። እነዚህ ሶስት ገዳሞች ናቸው ዋልድባ ስንል የሚታወቁት ማለት ነው። እና ከሶስቱ ገዳሞች እንግዲህ በተለይ በቅዱስ ሲኖዶስ እንደ አጀንዳ ተይዞ ውይይት የተደረገበት ዋልድባ ዳልሻ ኪዳነ ምሕረት ማህበረ ደናግል የእናቶች ገዳም ነው። ይህን ገዳም እኛም ለዘገባ ሄድን ቦታው ድረስ ተመልክተነዋል። በቴሌቪዥን ጣቢያችን በተደጋጋሚ ጊዜ ስለ ገዳሙ እናቶች እዛው ስላለ ሁኔታ ዘግበናል። ምናልባት የቅዱስ ሲኖዶስ ውሳኔ ነው በኋላ ላይ የሚታወቀው። ግን የነበረው ሁኔታ ምንድን ነው? ዳልሻ ኪዳነ ምሕረት ላይ እዛው ግቢ ውስጥ የእናቶች ገዳም አለ። እንደገና ከወንዝ ማዶ ደግሞ አባቶች ይኖራሉና በተለይ በእናቶችና በአባቶች መካከል አንዳንድ አለመግባባቶች ተፈጥሯል። ይሄ የረጅም ጊዜ የቆየ ነው። በተለይ ብፁዕ አቡነ እስጢፋኖስ የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ ከመሰየማቸው በፊት የቆየ ረጅም ጊዜ ታሪክ ያለው ነው። ጉዳዩ በሁለቱም አባቱ በእናቶችም በአባቶች በኩል ጉዳዩ እስከ ቅዱስ ሲኖዶስ እየመጣ ውይይቶችም ሲካሄዱበት በመካከል እርቅ እየተደረገ አገልግሎት ሲፈጽሙ እንደገና በመካከል ደግሞ አለመግባባቶች እየተፈጠሩ ቆይተዋል። ዝርዝር ጉዳዩን ለምእመናን ብዙ አስፈላጊ ስላይደል እሱን አላነሳውም። እና በእነዚህ በሁለቱ መካከል ነው ግጭቶች የተፈጠረው። እና የእናቶች ገዳም ቤተ ክርስቲያኑ የሚገኘው በወንዶች ገዳም ውስጥ ነው። ወንዝ ተሻግረው ነው የሚሄደው። እና እዛ ነው ሄደው የሚቆርቡት የሚያስቀድሱት እንትን የሚሉት እናቶች ከዚህ ከዋልድባ ዳልሻ ኪዳነ ምሕረት ተነስተው ማለት ነው። እና በሁለቱ መካከል የቆየ ግጭት ነው። አለመስማማቶች ተፈጥረዋል። ጉዳዩ በክልሉም ይታወቃል፣ በሀገር ስብከቱ ይታወቃል፣ እስከ ቅዱስ ሲኖዶስ ድረስ ይታወቃል። እና ይህ ጉዳይ እየተንከባለለ ነው። ረጅም ጊዜ ነው የመጣው።
እና ይህን ጉዳይ በዛ በሀገር ስብከቱ ሊፈታ ስላልቻለ ቅዱስ ሲኖዶስ እንዳጀንዳ ይዞ ተወያይቶበታል። እንግዲህ ምን አይነት ውሳኔ ተወሰነ? በሁለቱ መካከለስ የነበሩትን ችግሮች ፈቶ ወደ አንድነት እንዲመጡ ምን ተደረገ የሚለው የቅዱስ ሲኖዶስ ውሳኔ ላይ ምን ከተተለው ነው። ግን በሁለቱ በእናቶች ገዳምና በአባቶች ገዳም የቆየ በጣም ከፍተኛ የሆነ አለመስማማት ተፈጥሮ ለረጅም ጊዜ ችግሮች ያሉበት ነው። በተለይ የእናቶች ገዳም እንግዲህ ከእናቶች ገዳምኛ ለዘገባ ቢሄድን ጊዜ አንዱ ጥያቄያቸው ምንድነው? የምናስቀድስበት ስጋው ደግሞ ምንቀበልበት በቤተ ክርስቲያን በቅርባችን ይሰራልን እዚህ ያሉ ትልልቅ እናቶች አሉና ወንዝ ተሻግረው ርቀው መሄድ አይችሉም የሚል ነው። ሌሎች ጉዳዮችም አሉት። እንግዲህ እነዚህ ጉዳዮች በሙሉ በቅዱስ ሲኖዶስ ተይዞ መፍትሄ የሚሰጣቸው ጉዳዮች ነው። ዝርዝር ውስጥ አንገባ፣ ግን የረጅም ጊዜ ግጭቶች ናቸው በሁለቱ መካከለ ያሉትና እንደውም በዛው ወቅት ለዘገባ በመሄድንበት ሰዓት ብፁዕ አቡነ መቃሪዮስም አብረውን ነበሩ ከዚህ ከሚዲያው ባለሙያዎች ጋር። በተለይ እዛ ቦታ እናቶች ገዳም ገብተው ወደ ወንዶች አባቶች ገዳም ስንሄድ የነበረው አቀባበል ትንሽ ተገቢ አይደለም፣ ከገዳማውያን የሚጠበቅም ስላይደለ እኛም ቶሎ ብለን ከወንዶች ገዳም ወጥተን ወደ እናቶች ገዳም ቆይተን እናቶች ገዳም የሚዘገቡትን ዘግበን ነው የተመለስነው። እና ግጭቱ ረዘም ያለ ነው። እንግዲህ የቅዱስ ሲኖዶስ ውሳኔ ያስፈልጋል። ቅዱስ ሲኖዶስም ይህን ችግር ፈቶ በተለይ በሁለቱ መካከል ያሉ አለመግባባታቸውን ፈቶ የገዳሙ አንድነት እንደሚከበር እንደሚያደርግ ተስፋ እናደርጋለን። ይሄ ነው። እሺ፣ እንግዲህ መምህር እዚህ ላይ ያው ከኔ የተሻለ መረጃ አንተ ጋር ስላለ ነገሩን በሚገባ አብራርተዋል። ጠቅልል ያለ ሀሳብ መስጠት ነው የምፈልገው። እንግዲህ ዋልድባ ሲባል እኔ በርቀት ነው የማየው፣ ወደ ውስጥ አልገባውም። እዛ ስናልፍ በርቀት ራሱን የቻለ መንፈሳዊ ዓለም እንደ አንድ ሀገር እንደማለት ነው የስፋቱ። እንደገናም ደግሞ አደረጃጀቱም በተለይ ውስጡ የኖሩ አባቶች አሁን ሊቃነ ጳጳሳት የሆኑም መነኮሳትም በአዲስ አበባም አሉ፣ ታሪኩን ያውቁታል። ቤተ ሚናስ ቤተ እየተባለ ጣማ እየተባለ ይጠራል። እንደዚሁም ደግሞ የሚጠሩት ራሱ በአቡነ ሳሙኤል ናቸው መስራቹ፣ በአባ ሳሙኤል እየተባሉ እንደ አባትነት አድርገው ይጠሩበታል የሚመጡ መነኮሳትና በጣም የሚወደድ ሳሙኤል ዘዋልድባ መነኮሳያል። እጅግ በጣም የታወቁ ጻድቅ የመሰረቱት ትልቅ ገዳም ነው። እና በዚህ በገዳም ያው ብዙ ጊዜ ፈተናዎች እነሳሉ። ሰይጣን ዳብሎስ ትልቁ ጦርነት የሚያካሄደው ገዳም ውስጥ ነው። በአንድ ወቅት ይባላል፣ አፈ ታሪክ ሊሆን ይችላል፣ ሰይጣን ተከስቶ ልቡሰ ስጋ ሆኖ ተገኘ ወደ ደብረ ሊባኖስ ሲጓዝ ይባላል። እና አባቶች ዛሴ ያስለፈልፉት ወዴት ነው የምትሄደው? ደብረ ሊባኖስ ምን ልታደርግ? ለውጊያ፣ ለጦርነት፣ እዛ ጦርነት ለመክፈት እንዳለው ዋጋ የሚገኝበት ከእግዚአብሔር ጋር የሚገናኙበት ለዓለም ሰላም የሚጸልዩ የዘጉ የበቁ ከምግበ ስጋ ተከልክለው ወህብስተ መላእክቲሁ በልዑጉ ዓለመያው የሰው ልጆች የመላእክትን እንጀራ በሉ ብሎ መጽሐፍ እንደተናገረው የመላእክትን ምስጋና ብቻ እየተመገቡ የሚኖሩ የበቁ የዘጉ ኢትዮጵያ የምትከበርባቸው ገዳማት ናቸው። ገዳማት እንግዲህ ቤተክርስቲያናችን ሶስት አይነት መዋቅር ተቋም አላት። የቤተክርስቲያን ደረጃጀት ገዳም፣ ደብር፣ ገጠር ተብሎ ማለት ነው። በገዳም የሚኖረው ህይወት እጅግ በጣም የተለየ ዓለምን ሁሉ እንደ ሐዋርያት ክርስቶስን ሲከተሉ ዓለምን ትተው የነበራቸውን በዛች በገሊላ ባህርም የነበራቸውን ጀልባቸውን ሳይቀር በንግድ የተሰማራውም ንግዱን ጥሎን የተከተለውና እነዚህም አባቶች እናቶች ወደዛ ሲገቡ እግዚአብሔርን ፍለጋ ብቻ ነው፣ ሌላ ምድራዊ ጥቅም በመፈለግ አይደለም። ምንድን ነው እዚህ ላይ እንግዲህ ዋልድባ ስንል ከአምስተኛው መቶ ክፍለ ዘመን ጀምሮ ነው በታሪክ ድርሳናት የሚታወቀው። መጋቢ ምስጢር ቅድም የጠቀስከው ቤተ ሚናስና ቤተ ጣማ የሚባለው ዋልድባ አብረንታንት መድኃኔዓለም የወንዶቹ ገዳም ውስጥ ነው እሱ ያለው። እሱም ራሱን የቻለ ችግር ነው። እሱን አሁን እዚህ ውስጥ አንመለከትም። አሁን ዋልድባ ዳልሻ ኪዳነ ምሕረት የሚባለው ከሶስቱ ገዳማት አንዱ ላይ ነው እና የሴቶች ገዳም ነው። እንግዲህ በኢትዮጵያ ውስጥ ካሉ ገዳማት የሴቶች ገዳም በጣም የተወሰኑ ናቸው እና እዛ ሄጅም እንደተመለከትኳቸው አረጋውያን አሉ። በተለይ ዋልድባ ዳልሻ ላይ የሚያገለግሉ እናቶች የእርሻ ቦታም አላቸው። የእርሻ ቦታ ራሱ በጣም ተራራማ ስለሆነ በቁፈራ ነው እና አንድ እናት ወደ ዋልድባ ዳልሻ ኪዳነ ምሕረት ገብተው በተለይ በወጣትነት እድሜያቸው ከገቡ በኋላ ቢያንስ ከሁለት ዓመት በኋላ
እኛናት የጤና መታወክ ቦታው በራማ ስለሆነ ቶሎም ይወርቁበት ሁኔታዎች ናቸው ያሉትና ዋልድባ ላይ ልጅግር ሆነው በገዳማውያኑን የሚያገለግሉ እናቶች በጣም የተወሰኑ ናቸው። አብዛኞቹ አረጋውያን አልጋ ላይ ቀሩ ጤና የሌላቸው እንደነዚህ አይነት እናቶች የተሰማሰቡበት ቦታ ነው። እነዚህ ደግሞ ለሀገር ሰላም ይጸልዩበት ሁሉ ነገር ተተው በዛ በበራ ላይ እዛ እሳት የሚነድበት ቦታ ላይ ሆነው ስለ ሀገር ሰላም ስለ ቤተክርስቲያን የሚጸልዩ እናቶቻችን አባቶቻችን ያሉበት ገዳም ነውና በተለይ ገዳሙን መርዳት ገዳሙን ማገዝ ይገባል። እንግዲህ ቅዱስ ሲኖዶስ እነዚህ በመካከል የነበሩትን ክፍተቶች ሲንከባለሉ የመጡትን ክፍተቶች ለአንድና ለመጨረሻ ጊዜ መፍትሄ ሰጥቶ ገዳሙ አንድነቱ ተጠብቆ እንደሚኖር ተስፋ እናደርጋለን። እንግዲህ በሚቀጥለው ጊዜያችን በተለይ የወሰናቸው ውሳኔዎች በተመለከተ ምንመለከተ ይሆናል። ወደ መጨረሻው ማጠቃለያ እንሂድና እንግዲህ ከዘንድሮ የቅዱስ ሲኖዶስ ምልዓተ ጉባኤ በርካታ አጀንዳዎች የሚነሱበት እንደገና ደግሞ ጉዳዮች ከሌላው ጊዜ በተለየ ትኩረት የሳበ በሀገር ውስጥም በውጭም ምእመን መንግስትን በአትኩሮት የሚከታተለው ጉባኤ ነውና በተለይ ከዚህ ጉባኤ ምን ይጠበቃል? ምእመኑስ ምን ማድረግ አለበት? መቼም በየለቱ ቅዱስ ሲኖዶስ የቀልውሎን በተመለከተም ደግሞ በእኛ ቴሌቪዥን ጣቢያ እንዲተላለፍ እያደረግን ምእመናን በሀገር ውስጥም በውጭም ያሉ እንደው መረጃው ቶሎ ቶሎ እንዲደርሳቸው እየተደረገ ነው። እና እንደማጠቃለያ እንደው ከማን ምን ይጠበቃል? ምን መደረግ አለበት? በጣም ነው የማመሰግነው። እንግዲህ የመጨረሻ የማጠቃለያ ሐሳባችን የሚሆነው እንግዲህ ያው በየውይይታችን ስንነጋገር እንደነበረው ቅዱስ ሲኖዶስ አቅጣጫ ሰጪ ነው። ውሳኔዎችን ይወስናል። እነዚህ ውሳኔዎች ደግሞ የሚያስፈጽም ከመንበረ ፓትርያርክ ጀምሮ እስከ አጥቢያ ቤተክርስቲያን ድረስ ቅድስት ቤተክርስቲያናችን መዋቅር አላት። በዚህ መዋቅር መሰረት ውሳኔዎች ወደ መሬት እንዲወርዱ ሁሉም ጥረት ማድረግ፣ ምእመናንም እንደዚሁም ደግሞ የሚጽፉ አስተያየት የሚሰጡ ኃይሎችም የቅዱስ ሲኖዶስን ውሳኔ የሚፈጸምበትን ተግባራዊ የሚሆንበት መንገድ ሊያግዙ እንደሚገባ ነው የሚሰማኝ። ከመተቸት ይልቅ ከመንቀፍ ይልቅ መልካም መልካም የሆኑትን ሀሳቦች ወደ ምእመናን እንዲደርሱና ተፈጻሚነት እንዲኖራቸው ማገዝ ይኖርባቸዋል። ሌላው ደግሞ እንግዲህ ያው ሁሉንም ትኩረት የሳበው በታሪካችን በጥንቱ በአባቶች ሹመት አባቶች ሲሾሙ አልሾምም እያሉ በግድ ይሾም እንደነበረ ያው ታሪክ ይናገራል። ስለዚህ ያ ታሪክ ነው መቀጠል ያለበትና በአጠቃላይ አሁን ወደፊት በሚደረገው የኤጲስቆጶሳት ሹመት ከዚህ ቀደም እንደተደረገው በጥንቃቄ ከተለያየ መንገድ ከተለያየ ማስረጃ ከምእመናን አስተያየት፣ ምክንያቱም ወርዶም የአባት የሚያገለግሉ ምእመኑ ስለሆነ ምስክርነትን ከምእመኑ የተሰጠ በዚህ ሁኔታ ጥንቃቄ ባለው በጸሎትና በጥንቃቄ ወደፊት መቼም ያው አዝመራው ብዙ ነው፣ ሰራተኞቹ ጥቂቶች ናቸው እንደተባለው ያው ሹመት ስለማይቀር የኤጲስቆጶሳት ሹመት እንደው ዝም ብሎ እንደ ፖለቲካ ስልጣን እኔ ሾማለሁ እያሉ በተለያየ መንገድ መሯሯጥ፣ እግዚአብሔርን መጠየቅ፣ ሁሉም ነገር የሚመጣው ከእግዚአብሔር ነው። ስልጣን የሚመጣው ከእግዚአብሔር ነው። ከእግዚአብሔር የመጣ ስልጣን ደግሞ ለምእመናንም ለራሱ ለተሾመ ስለሚጠቅመው በዚህ ሁኔታ መሆን አለበት እና አንዳንድ ሁኔታዎች ስንመለከታቸው ግራ የሚያጋቡ ምእመናንንም የሚፈታተኑ ሲኖዶስንም የሚፈታተኑ እገሌ መሾም አለበት የሚሉ የሚያራግቡ እንደ የምረጡ ዘመቻ እንደ ዓለማዊ አይነት እንመለከታለን እና ይህ ተወግዶ ከዚህ ቀደም 16ቱ ሲሾሙ የተደረገው በርካታ አባቶች ቀርቦ ከነዚያ ተጨምቆ እነዚህ አባቶች አልፈዋል። ሁሉም ያለፉት አባቶች ደግሞ ለቤተክርስቲያን ጠቃሚ ሆነው ነው የተገኙትና ለቤተክርስቲያን ጠቃሚ አባቶች እንዲመደቡ ሁሉም የበኩሉን ጥረት ማድረግ አለበት። ለመሾም የሚፈልገውን ደግሞ ከምድራዊ ቅስቀሳ ይልቅ እግዚአብሔርን መጠየቅ አለበት። እግዚአብሔር ሲፈቅር ነው። እግዚአብሔር የዘጋውን ማንም አይከፍተውም፣ እግዚአብሔር የከፈተውን ደግሞ ማንም አይዘጋውም እና ይሄው ነው። ልክ ነው። ቅዱስ ሲኖዶስ እንግዲህ ከዚህ ከጉባኤው ለሀገርም ለቤተ ክርስቲያንም ለምእመናንም የሚጠቅም ጥሩ ጥሩ ውሳኔዎችን እንደሚወስን ሁላችንም ተስፋ እናደርጋለን። በተለይ መጋቢ ምስጢር ትኩረት ያደረክበት እነዚህ የሐሰት ወሬ የሐሰት ትርክት እንደገና ቅዱስ ሲኖዶስ እንዲህ አለ
አላስፈላጊ ጽሑፍ የሚጽፉ በየፌስቡኩ የማደናገሪያ ጥርጣሬ በአባቶች ላይ እንዲኖር ስራቸው የሆኑ ሰዎች አሉና ምእመናን በዚህ መደናገር የለበትም። ከእውነተኛው ምንጭ እውነተኛው መረጃ መስማት አለባቸው። ከዛ ውጭ አባቶቻችን ለሀገር ለቤተ ክርስቲያን የሚያስቡ ናቸው። ሀገርን የሚጠቅም ቤተ ክርስቲያን የሚጠቅም ምእመኑን የሚጠቅም ውሳኔዎችን ናቸው ነውና የሚወስኑት። እሱንም በትዕግስት ጠብቆ ያን የተወሰነው ውሳኔ ደግሞ በየአህጉረ ስብከቱ በየወረዳው በየአብያተ ክርስቲያናቱ ተግባራዊ ማድረግ ከእያንዳንዳችን የሚጠበቅ ተግባር ነውና እንግዲህ የየለት ውሏቸውን ቅዱስ ሲኖዶስ ውሎ በተመለከተ ሚዲያችን እየዘገበ የሚያስተላልፍ ነው የሚሆነው። ከዛ በተጨማሪ በየለቱ ምን ተሰራ ምን ተደረገ የሚለውን ምእመናንም ከዛ በቀላሉ ማግኘት ይችላሉና ይህን ነው እንግዲህ የዛሬው ውይይታችን ይህን ይመስላል። መጋቢ ሚስጥር፣ ክብሯን ተመልካቾቻችን፣ በዛሬው የወቅታዊ ጉዳይ መርሃ ግብራችን በቅዱስ ሲኖዶስ በያዛቸው አጀንዳዎች በተመለከተ የተወሰኑትን አጀንዳዎች በማንሳት እስካሁን ቅዱስ ሲኖዶስ በተነጋገረባቸው ጉዳዮች ላይ ከመጋቢ ሚስጥር ሳህሉ አድማሱ ጋር ውይይት አድርገናል። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን እንድትከታተሉ እየጋበዝን እኛ በዚሁ እንሰናብታለን። ሰላም ሁኑ።